جيك بتأم إنه ساكريفايس هذا الركوب بيمكرة بتنجر بينور إني سلامي كفلين جندا بس بيانك جندا بزوجنا غير ميك أيرني مثل جندا ما نم ميك أيرني ولا غير يلم أيوة جاند بزينة فكرت يا بركوت ما عندك زينم أما نوروم كاسب بركين سو قرن قاليش هونال كدوس قال سكيل بالي مسكن ميلو سولا سويت افكتو سكيل بالي يا زاريو يا هاندنيا كفلا زمن جغنا انغداچن غازيطنيانا يا ماستاوكيا بالوميا سامسون مامو نو سامسون مامو بتام انغافانا فرقداجي ولا يا ماستاوكيا بالوميا نو ك 30 አመት በላይ በዚህ ሙያ ላይ ቆይቷል ከ2000 በላይ የሬዲዮና የቲቪ ማስተዋቂያ የሰራ ድንቅ ያንደኛ ክፍለ ዘመን ጀግና ነው ይሄ ጉዞውን በደንብ አርጎ ሊያሳየን ሊያስተምረን ሳምሶን ማሞ ዝግጁ ነው ጥያቄው እናንተ ዝግጁ ናችሁ ወይ ጋዜጠኛና የማስተዋቂያ ባለሙያ ሳምሶን ማሞ ወደ መድረክ ጋብዙልኝ ني بيوتي لراسي عندم كان غمت تشالقم بتام امبورطانت سونا بلا كاسبوني لمدين باكافل منم شجر يلوم بميل نو يمطاوت بناتي غوندري ني باباتي دبربران ني اني 100% ميدين اديس ابابا ني የተወለድኩት እንግሊዝ ኤምባሲ አካባቢ ነው ሳምሶን ማሙ የሚባል ሰውዬ የተፈጠረው እዛ ነው የማከብራቸው ተላላቅ ወንድሞችን ያፈራውበት የሶሻል ላይፍ ኤክስፒሪየንስ በጣም ዴቨሎፕ ያደረኩበት ከሰው ጋራ መኖር የተማርኩበት የሞደው እና የማከብረው ሰፈር ነው በጣም ጥሩ ቤተሰብ ነው ያለኝ እኔ ለማስተዳደር ከበቂ በላይ አቅም ያላቸው ቤተሰቦች ናቸው ያሉኝ ዛሬ እዚህ ለደረስኩበት ነገር በጣም ትልቅ ምሳሌ ናቸው 12ኛ ክፍል እንደ ጨርስኩኝ ነፍሴ ወደ ስነ ጽሑፍ ያደላ ነበር በዚህ ምድር ላይ ሳምሶን ማሞ የሚባል ሰውዬ ወይ ኳስ ተጫዋች መሆን አለበት ወይ ጋዜጠኛ መሆን አለበት whatever the problem is i don't care ምን አይነት ፕሮብሌም ይወጣል ወደፊት አላቅም በዚህ ምድር ላይ ግን ኳስ ተጫዋች መሆን አለብኝ አለበለዚያም ደግሞ ጋዜጠኛ መሆን አለብኝ ከሁለቱ ውጪ ምንም አይለኝም ኃይለኛ ኳስ ተጫዋች ነበርኩ ግራኝ 3 ቁጥር ወይም 11 ቁጥር አለበለዚያም ደግሞ ጋዜጠኛ መሆን አለብኝ ማለት ነው በዚያን ጊዜ የኢትዮጵያ የህዝብ ቁጥር 60 ሚሊዮን ወይም 70 ሚሊዮን የኢትዮጵያ ህዝብ ሊሆን ይችላል እስኪ አስቡት ኢትዮጵያ ውስጥ አንድ ሬዲዮ ጣቢያ ነው ያለው ያ ሬዲዮ ጣቢያ የኢትዮጵያ ሬዲዮም ይባል ነው 60 ሚሊዮን ህዝብ ጋዜጠኛ መሆን ፈልጋለሁ ቢል የት ሊገባ ይችላል ኦሬዲ የታዘ መስሪያ ቤት ነው ያልተማረ ሰው ያንድ ማህይም ዝም ብሎ ፍላጎት አለኝ ብሎ የተነሳ ሰው እንዴት ከመሬት ተነስቶ እኔ ጋዜጠኛ መሆን አለብኝ ብሎ አንድ ሬዲዮ ጣቢያ በመርፌ ቀዳዳ ተሾልኮ የሚገባበት ቤት ውስጥ ሳምሶን ማሙ ለመግባት ፈልጋውታለሁ ማለት ነው። እና አንድ ቀለታ ጧት ከቤት ይወጣው። በቀጥታ ማስተዋቂያ ሚኒስቴር የሚባለው ሰፈር ሄድኩ ማለት ነው። እና ወታደሮች አሉ የሚጠብቁ። ከዛ ምንድነው ማጋን የመጣው? አይዚ ወጣቶች ፕሮግራም ይባል ስላለ እዛ ሰዎችን ለማነጋገር ነው። አሁን በአጋጣሚ የወጣቶች ፕሮግራም ኃላፊ የነበረው ሰውዬ ዛሬ በህይወት የለም ነፍሱን ይማረው መጣ ማለት ነው ምንድነው አለኝ አይ ሳምሶን ማሞ ባላለው ጋዜጠኛ ለመሆን ፈልጌ ነው አልኩ ተምራል እንዴ አለኝ ኧረ እኔ ምንም የሰማርኩት ነገር የለም ይሄ የልጆች መጫወቻ ቤት አይደለም
علي مرت نا ودي بيتي جبا بيتي جبتشي يصفكون لقرامي وطاطوش بروجرام لكلاچوال قدامي وطاطوش بروجرام سلكلاچو قدامي كسات بوالا سامسون مامو كانجليز بر يميل نغر تسمى معناتنو አሁንም በየሳምንቱ ልካለው አሁንም ሳምሶን ማሞ ከእንግሊዝ ወር ይባላል እንዴ እኔ የልጆች መጫወቻ ቤት አይደለም ብለ ያባረሩኝ ሰዎች እንዴት ነው የኔን ጽሑፍ የሚያቁት እንደዚህ እና በቃ አይ መስ ጎ ምናምን እዛ ቤት ውስጥ መሄድ አለብኝ ሰፈር ውስጥ ልታምኑኝ አትችሉም ንጉስ ነኝ ሳምሶን ማሞ ከእንግሊዝ ወር ይባላል ሰፈሩ ሁሉ ይሄ እኮ ነው ይሄ ነው ይሄ ነው ምናምን ሲሉ ሰውሉ አሰከረኝ ማለት ነው። እኔ አንድኩም ሀይም ሰውኩም ምንም ነገር የማያቅ ሰው ስነጽሁፍ ችሎታ አለኝ ብሎ ተሰጥቶም ብቻ ይዞ የተቀመጠ ሰው ከመሬት ተነስቶ ጋዜጠኛ መሆን አለብኝ ብሎ መነሳት ነው። ሄድኩኝ አይ ለዲውጣሶች ፕሮግራም ሁሉ ጊዜ ጽሁፍ አቀርባለሁ እና ዘለ መግባት ነው ስል ጥበቃዎቹ አስገቡኝ ከዛ እንደገባው ሐላፊውን አገኘሁት እንድን አለኝ አይ እዚህ ወጣቶች ፕሮግራም ጽሁፍ አቀርባለሁና በድምጽ በመስራት ፈልግ ማን ልበለን ሳምሶን ማሙ እ አንተ ነህ እንዴ ሳምሶን ማሙ ናናናና ብሮ ታደሰም ሁሉ ነው የሚባል እጅግ በጣም በህይወቴ ውስጥ ከማከብራቸው ከማደንቃቸው ለኛ ሮል ሞዴልስ ብለን ከምን ጠራቸው ጋዜጠኞች ውስጥ አንዱ ነው እጅግ በጣም ማከብረው ለማየት ሁሉ በጣም ጓጓ ነበር እና እሱ ቢሮ ነው የገባሁት አውቶማቲካሊ ስቱዲዮ ገብቶ ይፈተናል ማለት ነው ተፈተንኩ አለፍኩኝ በድምጽ ማቅረብ ጀመርኩ እና ዘ ፈርስት ዴ አባቴ ሊያምን አልቻለም የሰውዬ እንዴት ነው ጋዜጠኛ የሚሆነው? ቤት በኩል እንዴ እናንተ ምንድን ነው የምሰማው ይላል እህቶቼ ምንድን ነው የሚሰማው? የሰውዬ ይጽፋል እንዴ? ምን አው ይጽፋል እኮ ነው የት ነው ሰው ይጻፈለት ነው? አንድ ቀለታ ማታ ስመጣ ባጋጣሚ ሰምቶ ነበር ከየት ነው ያመጣው ይሄን ታሪክ አለኝ አይ እኔ ራሴ ሁሉ ግዜ ጽፋለሁኛ መናገሩ አስፈልጊ አይደለም ያው ሰራለሁ ምናምን አለ ምክር መከረኝ በጣም አመሰግረኝ አባቴ ከዛን ጊዜ ጀምሮ እስከሚሞትበት ጊዜ ድረስ እኔን ያከብር ነበር ሰፈር ውስጥ አንድ አውደላይ ዱርዬ ሆኖ ይቀራል ብሎ የሚያስበው ሰውዬ ባልተጠበቀ መልኩ ማሙ ያንተ ልጅ እኮ ሳትሆናል ሳተነበልባል ጉር ነው የሚወራው አስከበረኝ አለ በቃ ከዛ በኋላ በቃ አስከበረኝ የሚከፈለን ደሞዝ አንድ ጽሁፍ ሳቀርብ 30 ብር ነው የሚከፈለኝ እሱን ደግሞ በዱቤ ምንበላበት አለ ምሳ ደብተር ላይ ሳምሶን ማሙ ቀይወጥ 5 ቅቅል 4 ጥብስ 7 ሙልዬ የሚባል የምትባል ልጅ አለችና ሂሳባችንን የምትሰራ ማለት ነው እሱ ይጨርሰዋል ዳነ በቃ ጋዜጠኛ ለነፍስ ነው የምትሰራው ሪስኪ የሆነ ሙያ ነው ሞትም ሊሆን ይችላል ምንም ነገር ሊሆን ይችላል ኤኒቲንግ ሃፕል ሊያደርግ ይችላል ጋዜጠኛ ሆኜ ከገርል ፍሬንዴ ጋራ ነገ ቀጠሮ ምናምን ብለ ማሰብ አትችልም ምክንያቱም ጧት ሙያሌ ምናምን ልትላክ ትችላል ከዛ እንደመጣ ምናምን ነገ ባገኘዋት ብለ ስታስብ ወነ ወለጋው የነቀምት ምናምን ትላካል እጅግ በጣም እንዴ ሳክሪፋይስ አደረኩበት የምኮራበት ነገር ቢኖር እኔ ስለሚከፈለኝ ገንዘብ አስቤ አላቀም አንድም ቀን አስቤ አላቀም አንድ ቀለታ የሌሊት ተረኛ ዜና አንባቢ ነኝ እና በህይወቴ በጣም ከመወዳቸው ነገሮች አንዱ እንቅልፍ ነው እስካሁን ድረስ ማለት እና ሰው ጧት ነው የሚሰራበት እና ገንዘብ የሚያገኝበት ሰዓት ነው ይባላል እኔ ደግሞ ደሃብ ወን ይችላል ብዬ ካራሳትና ከመሳዝ በፊት አደነሳም ካራትና ከመስ በፊት ሰው አልቀጥር እና ጧት ሹፌሩ መጣ ከሌሊቱ 11 ሰዓት ነው
ባድረገ ተልኮን ጨርሻለሁ ብሎ ሄደ 12 ሰዓት ተኩል ዜና መነበብ አለበት ዜና መተርጎም አለበት ሎካል ኒውስ መፍሰራት አለበት እና እሱ ተርቶ ኪሴው ስትያለኝ አምስብር I have nothing to do ምንም ማረግ የምችለው ነገር የለም ማል አስፋልት ላይ ቆም ኢትዮጵያ ሬዲዮ ማለት ዜና ቀረ ማለት ፔምፔም ምንም ጥያቄ የሌለው ነገር ነው እና ማል አስፋልት ላይ ብቻ እንደዚህ አልኩ ባጋጣሚ እንዴ ትንሽ ታውቂ ነበር ማለት ነው ብራና ሰላም አተኔ ቤት ያለ ሹፌር ነው ለካ እሷ ደረሰኝና በሩጫ ሄጄ ዜና መስራት አልችልም ያደረው ዜና መገረብ ነበርብኝ ያደረው ዜና ይዤ ገባውና እየሮጥኩኝ ወደ ስቱዲዮ ተነስተላ እንደምን አደረጁ አሁን ዜና እናሰማለን ወክልኝ አማስተ ዜና ምናምን ስል የለውም ከዛ በኋላ አልኩት ቁረጠው አለ ሙዚቃ ጋብዘ ኢንስትሩመንት ሙዚቃ ይጋብዛል ማለት ነው ጋብዘ ተዝናናው ምናልኩኝ ቃ ዘናልኩና የሚመጣብኝ ነገር አቋሉ ዘናልኩና ጤና ስጥልን እንደምን አደራችሁ ቀደም ሲል ለተፈጠረው ስህተት ይቅርታ እንጠይቃለን አሁን አርስተ ዜናውን በድጋሚ እናሰማለን አልኩና ዜናውን አቀርብኩኝ ማለት ነው ቁርስ የሚያቀርብላችሁ ሰው የለም ውሃ የሚያቀርብላችሁ ሰው የለም በደረቅ አፍ ትገባለ ዜና ታነባለ 12 ሰዓት ተኩል 1 ሰዓት 2 ሰዓት 3 ሰዓት አንብበ ስትወጣ ቁርሴ ልበላ ነው የሽሄድ ስብሰባ ተቀምጧል እንዴት ዜናን እንደዚህ አንስተት ሊፈጠር ይችላል ና ፕሮግራሙንም ለመጋራት እንደዚህ አንስተት ስተተው ላይ ቆጥረን በጣም ትልቅ ስተተው ነው የሚቆጠር ቅጣት ተቀጣው እሱን ተቀበልኩኝ ማለት ነውና እጅግ በጣም ሪስኪ ሙያ ነው ፋይናንሻሊ ገንዘብ ቢኖረኝ ኖሮ ብዬ ባስብ የፈለኩትን ነገራት ይዤ ይሄን ነበር በጋዜጠኛነት ሙያዬ እጅግ በጣም ደስ ከሚሉኝ ነገሮች አንዱ ኦልሞስት ከ20 አመት በላይ ነው ኢትዮጵያ ሬዲዮ የሰራሁት እዛም በሰራሁበት ጊዜያቶች በሙሉ እውነቴን የምነግራችሁ ምንም አይነት ሶሻል ላይፍ የሚባል ነገር አላውቅም ሰው መጠየቅ ለቅሶ ሰርግ ምናምን የሚባል አናውቅም ከሁድ እስከ ሁድ በጣም ቤቱ ሱስ የሚያስይዝ ነው ጋዜጠኛ ያልሆነ ሰው እዛ ቤት ውስጥ እጅግ በጣም የሚገርማችሁ ነገር እነ ባሉ ግርማን ለማየት እነ ጳውሎስ ጁኒዮር ለማየት እነ ታደሰ ሙሉነ ለማየት የሚጓጓ ህዝብ ያለበት ሀገር ውስጥ ነው 60 ሚሊዮን ህዝብ ባለበት ሀገር ውስጥ እዛ ቤት ውስጥ ለመግባት አንድ ሰው እንዳልኳችሁ ነው በመርፌ ቀዳዳ እንደዚህ ሾልኮ እንደ መግባት ነው የሚቆጠረው ከዛ በኋላ ግን ባለሙያ ከሆነ ግን ማንንም ሰው የሚነቀንቀው ነገር የለም በተለያዩ ኮርሶች ነው ስጃለው በጋዜጠኛነት በጣም ህይወቴ ስለሆነ ሙያውን እጅግ በጣም ስለመወደው በጣም ብዙ ፈተናዎችን አይቼበታለሁ በጣም ብዙ ሪስክ ይሩ ቦታዎች ሄጃለሁ ነገር ግን የምፈልገው ነገር እሱም ብቻ ስለነበረ ጋዜጠኛ ሆኜ ያንን ማስተዋቂያ ሚኒስቴር እድሜን አሳልፌያለሁ ከማስተዋቂያ ሚኒስቴር በኋላ እኔ አባቴ የሞተበት ጊዜ ነበረ እና ቤተሰብ የመርዳት ኃላፊነት ግዴታ አለብኝ አዲስ አበባ ዩኒቨርሲቲ ኤክስቴንሽን አንድ ዓመት ተማርኩና ቋንቋና ስነ ጽሁፍ ነው ጆርናሊዝም የሚባል ትምህርት የለም የኮሙኒኬሽን ምናምን ትምህርት የለም ላንጉጅ ኤንድ ሊትሬቸር ነው እዛ የሚሰጠው እኔ ስለ ጋዜጠኛነት ነበር መማር የምፈልገው በቃ ይብ ይወጣ እኔ ከምሰራበት ከዜና ፋይል ሁሉም ፕሮግራም ውስጥ ነው ገብቼ የምሰራው ከዜና ፋይል ክፍል ውስጥ አብዛኛው በዲግሪ የተመረቀ ሰው በዲግሪ ያልተመረቀ ሰው የምሰራው እኔ ብቻ ነኝ እኔ ለመማርና ለማወቅ ያለኝን ፍላጎት ልነግራችሁ አልችልም አፍሬ አላቅም እና ኒውስ እየሰራው ያለው ልክ ገና የመጀመሪያው ዜና ስሰራ ፑል ሲስተም ነው የዜና ክፍል ለመጠያየቅ እንዲመችል
ጭምር ነው የምትፈልገውን ኢንፎርሜሽን ስለ ዚምባብዌ ዛሬ ለማወቅ የምትፈልገውን ትላንትና የዚምባብዌ ኢንፎርሜሽን ካለ አንተ ዛሬ ዴቨሎፕመንት ስቶሪ ትሰራለህ ስለዚህ ስለ ትላንትናው ትጠይቃለህ እና ተጠያቂ ነው የምትሰራው ፖሊስ ሲስተም ነው በጣም ብዙ ጋዜጠኞች አዲስ ሆነው ሲመጡ እንግሊዘኛ ሲተረጉሙ ይፈራሉ የማያውቁት ነገር መጠየቅ አይፈልጉም ዲክሽነሪ ያገለብጣሉ እና እኔ ገና የመጀመሪያው ዜና Egyptian security forces shot dead three Islamic fundamentalists. የግብጽ የሴኩሪቲ ኃይሎች ሶስት እስላሚክ አክራሪዎችን ገደሉ ይላል. Shot dead አለ። እና ምንድነው ማረግ ያለብኝ? Shot dead በሳቅ ሙት። ማንንም ይጠይቅ የለምማ? እንደዚህ ብሎም ይጠይቅ የለም። ዘይን ፈራፈራታልኝ። እኔ በፍጹም ሁለት ጊዜ አላስብ ለማወቅ ያለኝ ፍላጎት እኔ አይ ካን ለርን ኢቭን ፍሮም ፉልስ ከቂሎች መማር ምችል ከሆነ ማራለሁ አንድ ሰከንድ አይፈጅብኝም ለመማር እንዴ ሶሉሽኑን ለመፈለግ እዚሁ አጠገብ ካለ ወደ when it comes to journalism ወጀመረ ለማሞት ወሰን ነፍሴ የሚነግረን ነገር ለመስራት አንተ ያለው መንግስት እኔ እድሜን ያሳለፍኩት የመንግስት መስሪያ ቤት ነው መንግስት ደግሞ እኔና መንግስት ውላለን ውላችን ምንድነው አንተ የፈለከው ለመስራት አትችልም እኔም ነገርንና እኔ የምሰጥህን ነገር ነው የምትሰራው ይሄንን ካልፈለከው ጣልኝ ነው የሚለው ምክንያቱም መንግስት የራሱ የፖሊስ ያቅጣጫለው በጋዜጠኛነት ህይወት ውስጥ ያሳለፍኩት ይሄንን ህይወት ነው እና እንደ ጋዜጠኛ ጀግና ነበርኩኝ ወንድ ነበርኩ ምናምን እኔ አሁን እንደዛ ብዬ ለመፎከር አልችልም አንዳንድ ጊዜ ሳምታይምስ ምናምን ከመስመሩ ወጣ ምንልበት ጊዜ አለ እዛው ከመስመሩ ስትወጣ እዛው ትመታለ አርፈ ትቀመጣለ ስለዚህ የመንግስት ሚዲያ ለነጻነት አይመችም አንድ ጊዜ አንድ ሲቲዩ አንድ ጠንቋይ የሆነ ምናምን ነገር እየበጠበጠ ባት ይሞታል እሱ ሰፈር ወደ በርበሬ ተራ ምናምን ነው ይባል ሰፈር እና መጣችና ይሄ እንደዚህ ያለ ሰው ይያለ ጠንቋይ አዲስ አበባ መሃል ከተማ ውስጥ ሆኖ የሆነ ነገር እየበጠበጠ ይሰጣል ሰው ይገላል እኔ አም ኮንሰርን ዳልች እኔ በጣም ይመለከተኛል ይሄ ጉዳይ እንዴት እንትና አታደርግም አትሄዱ እናንተ አይ ሄዳለሁ ሄድኩ ማለት ትልቅ ቪላ ቤት ነው ወሬን ተሸክም ያለው ወር ነው እንደው እንት መከረጫው እሱን ተሸክም ያለው ቪላ ቤት ውስጥ ከባው የሆኑ ማጽዎች ምናምን እንደ መዘየር ምናምን ነገር የሚሉት ነገር አለ በግራና በቀኝ ደግሞ እንደ ሰርቪስ ቤት የሚመስል ክፍል አለ እዛ ደግሞ የሆኑ ሰዎች ምናምን መዳኒት ነገር ተበጠበጠ ነገር ይጣጣሉ ከዛ በኋላ ወደ ዋናው ሳሎን ከገባሁኝ በኋላ ከሳሎን ውስጥ ደግሞ ሌላ ሳሎን የሚመስል ክፍል አለ እዛ ገባውና ሰውየው ይስላል በጣም ነው የሚስለው የመጀመሪያው ጥያቄ ምንድነው እርሶ ሌላ ሰው አድናለው ከመለቱ በፊት መጀመሪያ አራሶ ለምን ያድኑ እንኳን ለራሶ አቅም ሲባል አልሰማህም የምሬንም ነገራችሁ እና በጣም ብዙ መጠየቅ ያለብኝ ነገር ጠየቅኩኝ ጨረስኩኝ አይ ይሄ ሰውዬ መጥፋት አለበት ጌቴ እኔ ምንም ሰራ አይደለም ይረህ ግብጪ ማታ ሁለት ሰዓት ዜና ፋይል ላይ ዜናውን ካተተተታረኩና ሰራውና ምናምን ስል ዜናው ተግዷል መልስ ሰራ ጠንቋይ ቤት ይድክ ማናዘዘ የጠንቋይ ወጅኛ ቤት ውስጥ ሁሉ ገብቷል ማናዘዘ አርፈ ተቀመጠ በሞዬ በጣም መስራት ብችል ኖሮ ወይም ሊሆን ይችላል ወይ ሞታለሁ ወይ በህይወት ኖራለሁ ይዳዝም ማተር ሁሉም ይስማማኝ ነበር ግን እሱን ለማድረግ አልችልም ምክንያቱም አንድ የመንግስት ሚዲያ ነው ጋዜጠኛ ለመሆን እንደምፈልገው ነጋዴ ለመሆን አልችልም ሌላ ሙያ ሊኖረኝ አይችልም ስለዚህ ከዛ ቤት መውጣት አልችልም ያ ቤት ደግሞ እንደፈለገ እንዲያሰራኝ ወድጄና ፈቅጄ ገብቻለሁ ስለዚህ ይሄን ደግሞ የጠሉ ሰዎች ደግሞ ይቅርብ ይልሙት ብለ ደግሞ የወጡ ሰዎች አሉ እነሱ ደግሞ ከኔ ተሻሉ ጀግኖች ናቸው በዛ ብዬ ነው እነሱ ማያቸው እንዴ የማስታወቂያ ሚኒስቴር እድሜ ወደ መጨረሻው ሰዓት ያጠረ በጣ ቀድም እንደነገርኳችሁ ቤተሰብ አለ ምን አለ ገንዘብ የለኝም ገንዘብ ይበቂ አይደለም ቤተሰብን ማስተዳደር አልቻልኩኝ ማስታወቂያ ድርጅት ገና ያቆጠቆጠ ዛሬ በህይወት የለም ጋሹ ብሸት
ኢትዮጵያ ውስጥ መቼ ማስተዋወቂያ ሊጀመር እንደሚችል አይታወቅም። ጋሹ ብሽት ባይኖር ኖሮ በነጋሹ ብሽት ዘመን ማስተዋወቂያ የሚሰራም ያ ፎከቴያሙ እጅ የሚያቆሽሸውን ሳሙና እንዳትገዙ የሚባልበት ዘመን ነበር። ማስተዋወቂያ ማስተዋወቅ ራሱ እንደ ኃጢአት ይቆጠር ነበር። የተበላሸ ቀኑ ተብሎ ነበር የሚቆጠረው። ስለዚህ ማስተዋወቂያ በሚተላለፍበት ጊዜ እቃ ሁሉ እንደማይሸጥ ተደርጎ ነበር። ጋሹ ብሸት ሳክሪፋይስ አደረገ። ገበያ ውስጥ እየሄደ ባህያ እየነዳ በእንትን ነበር እየተናገረ ይሄን እቃ ግዙ እያለ ሲያስተዋውቅ የነበረው። እኔ እውነት ለመናገር በህይወት የለም ዛሬ ነፍሱን ይማር የምናከብረው ጀግናችን ነው። ኢትዮጵያ ለታከብረው የሚገባ ትልቁ ጀግናችን ነው ጋሹ ብሸት። ትልቁ ማስተዋወቂያ ድርጅት የሚባለው የፖለቲካሊ አፊሊየትድ የሆነ ተቋም ነው። ኢንፋክት የሜጋ ማስተዋወቂያ ድርጅት የሚባል እኔ ኢትዮጵያ ሬዲዮ ታከተኝ። ዘ ሊስት ደሞዝ የሚከፈልበት መስሪያ ቤት እኮ ነው ማስተዋወቂያ ሚኒስቴር ማለት። መውጣት ፈለኩኝ። በቃ ኢትስ ኦቨር። እህሏችን እየተሟጠጠ መጣና ሜጋ የሚባል ማስተዋወቂያ ድርጅት አለ። ስራ አስኪያጁ ዛሬ በህይወት የለም አቶ አሰፋ ይባላል። እና በቀጥታ ማስተዋወቂያ ሚኒስቴርን መልቀቅ ፈልጌያለሁ፣ ስለዚህ ወደ ማስተዋወቂያ ስራ መግባት ፈልጋለሁ አልኩኝ። ከሰዓት መጀመር ትችላለህ አለኝ። ሳምሶን ማሙ እንደ ብራንድ ፈጥሬዋለሁ፣ ስለዚህ አይ ፕራውድ ይህንም በማግኘቴ ከሰዓት በኋላ ጀምራል። ማስታወቂያ ገባው 6 ወር ነው እዛ የሰራሁት። በ6 ወር ውስጥ ማስታወቂያ ነባለሁ፣ ገበያ እመጣለሁ፣ የማስታወቂያ አይዲያ እሰራለሁ እና እሳት የላሰ ሰራተኛ ሆንኩ ማለት ነው። ስለዚህ እንደ እኔ በ6 ወር ውስጥ ይህን ያህል ገንዘብ ከመጣሁ መኪና አያስፈልገኝም እንዴ? ብርስ ደህና ብር አይገባኝም እንዴ? እና ምናምን የሚል ሀሳብ ጭንቅላቴ ውስጥ መጣ እና አንድ ቀን የማኔጅመንት ስብሰባ ላይ የሚቀጥሉ ዓመት ገሌ ከምንትን ከምትለው ይሄን ያህል ፐርሰንት ምናምን ማስታወቂያ ማድረግ ስላለበት ገቢው ማድረግ ስላለበት ልክ እንደ ፋብሪካ ምርት ነው ታየው። ይሄን ያህል ይሄን እንደዚህ ማምጣት አለባችሁ እና ኮታ ተሰጠን ማለት ነው። ምን ተከፍሎ ነው እኔ እንደዚህ ያለ ነገር ውስጥ እንትን የምገባው? እና ገንዘብ ካልከፈላችሁኝ ልወጣ እችላለሁ። መውጣት ትችላል። ወጣ። 6 ወር ማስታወቂያ ስሰራ ስለ ማስታወቂያ መሀይም ነኝ፣ ግን አንበሳ ሰራተኛ ነኝ። መሀይም ነኝ። አድቨርታይዚንግ ሌላ ሳይንስ ነው፣ ጆርናሊዝም ሌላ ሳይንስ ነው። ስለ አድቨርታይዚንግ ማወቅ አለብህ፣ መማር አለብህ። አንድ ሰው ከመሬት ተነስቶ ዝም ብሎ እንደዚህ አይነት ባለሙያ መሆን አለብኝ ብሎ ፉከራና ምናምን ሽልላ አይሰራም። ስለዚህ መሀይም ነኝ፣ መማር አለብኝ። አንድ ጓደኛዬ ነበር፣ ዛሬ እንግሊዝ ሀገር ነው ያለው፣ ኢኮኖሚስት ነው። በዚያን ጊዜ ጎግል ምናምን የሚባል ጨዋታ የለም። ከኢሴ መጽሐፍ አስብቶ ቢያንስ ቤዚክ የሆነ ስለ ማስታወቂያ ጽንሰ ሀሳብ ማወቅ አለብን መማር አለብን ብለን 1-3 ወር ሚስቴ አለች ከጎኔ፣ እሷ ቡና እያፈላች እኛ እያጠናን 1-3 ወር ስለ አድቨርታይዚንግ ማወቅ ሞከርኩ። ስወጣ 5 ሳንቲም የለኝም። ከሜጋ ማስታወቂያም ስወጣ 5 ሳንቲም የለኝም እና ኪራይ ቤቶች ቤት ሰጠኝ እና የሁለት ወር ቤት ኪራይ 800 ብር ክፈል ተባልኩ። የሁለት ወር 800 ብር የምከፍለው የለኝ እና መጨረሻ ላይ ከዛም ከዚህም ተጋድዬ የሁለት ወር ኪራይ 800 ብር ቦሌ ፐርፕል ፎቅ ላይ ጫፉ ላይ አናቱ ላይ አገኘው ማለት ነው። ጠረጴዛና ወንበር አልነበረኝም፣ መሬት ነበር የምተኛው። ምንም ነገር የቤቴን ጠረጴዛና ምናምን አምጥቼ እንደ ጅሮ ተጠቀምኩበት። ሚስቴ እንደ ጽዳት ሰራተኛም እንደ ምናምንም ሆና ታስተናግዳለች፣ እንደ ጸሐፊም ትሆናለች። እንግዳ ሲመጣ እንደ ጸሐፊ እንዲህ ትላለች። ብረት ድስት ምናምን የ2000 ነው 3000 ብር ምናምን ጠቅላላ እኮ የሚያስፈልገው 2000 ነው 3000 ብር ነው። ምግብ ለመስራት እኮ ይቻላል የሚል ፍልስፍና አስገባን። እዛው 2000 ብር ከየት ይመጣል 2000 ብር? አይመጣም። ካለ መንክ በስተቀር አይመጣም። ኤኒዌይ ብቻ በዛ በዚህ ተባለና የሆነ ስራ መጣ። በ6ኛ ወር መኪና ገዝቼ ፐርፕል ፎቅ ላይ አቁሜያለሁ።
ከዚያ በኋላ ኩራቱስ አሎ ከድርጅት ነው ምናምን ከዚህ ከዚህ ምንድን ነበር ማስተዋቂያ ምናምን እንዲሰራልን ነበር አሁን ከአንድ ከ15 ቀን በኋላ ተደውላላችሁ አመሰግናለሁ እኛ ማስተዋቂያ ውስጥ እነቱን ልንጋራችሁ ከ በዚህ ኤሪያ ላይ የዛሬ 25 እና 35 ከጀመርነው ጥቂት ሰዎች ውስጥ most probably ከ2000 በላይ ማስተዋቂያ የሰራ ድርጅት እኛ ብቻ ነን ልንሆን የምንችለው ማንንም ድርጅት ሊሰራ አይችልም እሱ ብቻ አይደለም እኛ አድቨርታይዚንግ ብቻ አይደለም እየሰራን ማርኬቲንግ ነው እኔ በተለይ ሰራን ነበር እዚህ ሀገር ውስጥ ለመጀመሪያ ጊዜ ደብተር ላይ ስታዩ አዞ አይጥ እንትን ምንድነው ጉሬዛ ምናምን ነው የደብተር ላይ ስለ ምታዩት ለምንድነው በኢትዮጵያኖች ይሄ ነገር የማይጀምረው ለምን አናሳምናቸው ብለን መርካቶ ነጋዴዎቹ ጋር እንሄድ ነበር ነጋዴዎቹ ጋር ሄደን ይሄንን ነገር ለማሳመን የህንድ ፎቶግራፍ ምን ይሰራልልኛ እንዴት ያራሳችን ኢትዮጵያዊ ሰው ይያለ ትልቅ ሰው ይያለ ለምንድነው ማናወጣው በመከራ ለመጀመሪያ ጊዜ ተፈቅረና የቴዲ አፍሮ ደብተር ይዤ መጣሁ ሙሉ ዓለም ሰንደል መሲ ሰንደል ምናምን የሚባለውም ጠቅላላ በሙሉ ብቻ በተርታ እንደዚህ አንድ ጊዜ ብቻ እንትን አደረኩኝ ማለት ነው የገበያው ለውጥ እንደዚህ ተብሎ ሊወራ የሚችል ነገር አይደለም በጣም በጣም ስር ነቀል የሆነ የገበያ ለውጥ ያመጣ ማለት ነው የቴዲ አፍሮ ደብተር 2 ዓመት ላይ ነገሩበት ለአንድ ዓመት ፈርሞ ማለት ነው እንደ ቆሎ ነበር የሚሸጠው ማለት ነው ስለዚህ እኛ ማስተዋቂያ ብቻ ሳይሆን ስንሰራ የነበረው የማርኬቲንግ ነበር ገበያ ነበር የምንሰራው የዛሬ 30 ዓመት ማስተዋቂያ ስንት ብር ነበር ኢትዮጵያ ቴሌቪዥን አንድ ማስተዋቂያ አንድ ደቂቃ ለማስተላለፍ 1000 ብር ነበር ሰሪ በ800 ብር ማስተዋቂያ የሚሰራ ነጋዴ አልነበረም ዛሬ አንድ ማስተዋቂያ ከ30 እስከ 50000 ብር አንድ ጊዜ ለአንድ ደቂቃ የምትተላለፈው ማስተዋቂያ ማለት ነው ፕሮዳክሽን የሚባለው ቀረጻ የሚባለው ለአንድ ደቂቃ 1500 2000 ብር ነበር ኢትዮጵያ ቴሌቪዥን የሚቀርጸው ዛሬ አንድ ማስተዋቂያ ለመቅረጽ አን አቨሬጅ ከ300000 እስከ 34 ሚሊዮን ብር ደርሷል ለዚህ ኢንዱስትሪ ወነት ለመናገር ደም ተፍተን ይሄንን ኢንዱስትሪ ሰው ወደ ማስተዋቂያ እንዲገባ ነጋዴው ከእንትን ጋር ከማስተዋቂያ ጋር እንዲለማመድ አድርገን ገበያውን ቀየረዋል አንድ ቴሌቪዥን ጣቢያ ዛሬ ከ500 ሚሊዮን ብር በላይ ገቢ እንዲያደርግ ጫማችን ተጣሞ በየመርካቶ በየስርቻው ተር ነጋዴ ጋር እየገባን የፈጠርነው ገበያ ነው ዛሬ ቁጭ ብለው የሚወዱት ማስተዋቂያ ኢንዱስትሪ ውስጥ ወነል ተመናገር ትልቅ መስዋዕትነት ነው የከፈልነው ቀላል መስዋዕትነት አይደለም ዛሬ ከኛ የተሻሉ ማስተዋቂያ ድርጅቶችን ፈጥረናል ከኛ እኩል የሚሰሩ ማስተዋቂያ ድርጅቶችን ፈጥረናል ከኛ ያነሱ ማስተዋቂያ ድርጅቶችም ተፈጥረዋል ይሄ ኢትዮጵያ ውስጥ ኢትስ ብሬክ ስሩ እንትን ነው በቃ አብዮት እንደተካሄደበት ቁጥሩ ወነ ለመናገር በማስተዋቂያ ዘርፍ በጣም ትልቅ ለውጥ የተካሄደበት ነው በኳሊቲም ደረጃ በፕሮዳክሽን ደረጃም ኤቭሪ ትልቅ ለውጥ እንዲመጣ አድርገናል ትልቅ የኢኮኖሚውን ለማንቀሳቀስ የኢትዮጵያ ውስጥ ያለ ማስተዋቂያ ድርጅቶች በሙሉ ወነት ለመናገር ደም ሰጥተዋል ኢንተርቴንመንት ኢንዱስትሪ ውስጥ ስንገባ አንድ ቀለታ የማይክል ጃክሰንን ራውንድ ዘ ወርልድ የሚባል ቱር በቪዲዮ ላይ ምናምን ሳይ በጣም ያስደነግጣል እንግዲህኛ ሀገር እንደዚህ ያለ ነገር መስራት አይቻልም ወይ ምናምን የሚል ሐሳብ አመጣ ከዛ በአጋጣሚ ከቤተሰብ ጋር አሁንን ወደ ላንጋኖ እየሄድን እያለን የቴዲ አፍሮን ዘፈን እየሰማሁ ነው ለማለማሽ ማለት እና 3 ቀን እዛ ላንጋኖ ሰማሁ ከዛ ስመጣ በጣም ወደድኩት በቃ ይሄን ሰውዬ ልክ እንደ ማይክል ጃክሰን ለምን አናነቅሰው ምናምን ቦዲጋርድ ጂጋ 20 ቦዲጋርድ ቴዲ አንድ ሰው እንዳይነካ ምናምን በቃ ይፈልገ ነገር ለምን አንሰራ ምናምን ብለን ተነሳን ስመጣ እሱ ያቀኛል እኔ ገና ለመጀመሪያ ጊዜ ነው የሰማሁት ዘፈኑን ከዛ ኮፊ ባር እዛ አገኘሁት ይህን ያህል ገንዘብ ከፍላለሁ ኮንሰርት ከኔ ጋር መስራት ከፈለክ ጠዋት ነው
الكوت تيدي توات متى زاري كنتم بنقراتو بتعم يسدن قتان بتعم تنشبر يزين قزي بتعم تلقبر بتعم تلق لما يبالو أرتيست أي كفل زاري إيش أمام مترجينه يا جنزة ولا لما نقر كذا إشالة أوني تيدي تطلعي فرمة من أمامي تبع لبت كونسرت مالتنا بودیگر رو چه سلفن بگره بک این منامون اسلفن این اندستری دم کیر بتام بزرگ کم که زا ولای نگوسین کنسرت سران نهیلیه منامن بتام بزرگ کنسرت چین سران اونا تلاش نگر اندستری دم کیر بتام بزرگ است و نبره اندستریو با پلیسی تا گذارلم بتام دکم استلون اینجا منم نگری من نترف بتن نگریلم کی سرفت نگبانو که زا ولای دم ولی من دنو وده زفن پرودیس لمن دنوا علاوه درک بگیرم و زفن استقبال. آن گیت من دمت اف منامن بذوت چه چه اتاق. وری جاتالو اگر گر بلو وری نیامی آورا ابر بلو سوی نیسرد. لمسی رگمو ندی یاییات. کالج خونال کدوس کال. تبار کل نایت شل. نیوتشیم درسه یه نمیو تدرسه اسکیل ولی مسکن میلو سال سویت افکتون نه که سال سه بالای دوونو چن سر چالو این وی ده ایلما گبره یه مهون فلگو تیل نیم مسلیم ایلما گبره بتام ما کبروسوس رونه ده سال مونا سیبیارلم نگیجی بتالکم اترفی بتم مالکم زمان یه اینترنت سینوری لسه بود چیم سه تا نگار نه به زن دسترس و بزو زمانو چین پرودیس هدر کنن لمساری نیای سرانو نیبال پروگرامو چای تا چکونه به ایتوبیا تلویزیون به فنا تلویزیون لای ور اسران یه بال پروگرامو چ سرتانل دای دریمسن و جیگ بات آمام سگنالو آنون متصورتن سر نی به تلویزیون لیمو کری رمبر نه تلک اکوروسان ریزنند نانت تاگل آچو زیر ریا در سچوال نیا جن نگروی تا کورت اسوامتن به تلویزیون لسایتن یه جو تا کورتو یه گرو تا کورتو سدس در جو چالو تویی راستونی میاستر آد درسو و بیستی دیگری تمرکا تکرایتا یه سویت کیچن یه موتو کیچن مالترم سون تکرایتا چس و چس هونا مگب یه سرچ مگب تشکما با مرکات ولما مزور سون مثالی ادرکن اسکم تناتر، امتن کیچن استتتن که متو هم سعی بر باله گنجب استتتن راستوان دیتان کس هکس استوان افزارگان اتر. آن دیت آروگیت بالا چو طرم باین فنا بره نه بالیو متو، بس هم میستم تا چو طرم با یه رفول الیت تنستاو سوسی موت متو بر رگی نرلو. سوسیموت یوشای بیتوست می‌مسل بیتوست را می‌نورد نه متوبری کفالتشوال لذیم گفیه تبرم کلیلی تو اثر ول سه تنستو بیت کرستیانی روی سمارم که ورداو منام گارا تاگل بیت هستتن بتام کفتن یا گنز مکوکامی هستتن سیتیوان نز آوتتن گنن دزی منورن دمیچال ترستو منورن دمیچال سیتیوان لمست ماره انتم بلند آچوال Anda kalau tahu itu pihak televisyen lain mata zainal setelalif, anda itu setinggi ada yang berucilic, jijiga heda, setinggi ada rendah selain macam, kerja wala udah thamel sah udah agar bis matach, udah agar bis setmata abad itu yang jebal tu semua tuan, nanti juga tafu, yaitu dalam itu tabukam, lihat tuan elshada ini bal derajat elektromekanik itu mua asal tu, ia zalat asal temerak itu pihak televisyen yang sayal. نامن بیوتی نابتن مات چالو ناتین مات او آم مات چی یه مونو نگرت افای منام استیل سامو وارد نو نان دیتو ناتیو کلمو سوست کرد دیت افالو دریدو آکونه لمن دریدو آن فلگم بلن یه نیان استافوچ نه زرم نک اچو سبوچ لکن که زت نیامت بلای یالتگان نیو ناتوچن ادیس ها باست نویم توی پی تلویزیون لاینو استرال لفنو ادیس ها باست ارتن خلقت تونم بتلایی کن سیتیوان به اروپلان رسمتن استوانم رسمتن سعی کنانیو یه بال پروگرام لی خلقت تون فیل فیت کنانی تنها به وقت چون است بزو نگاروچه لمسرات مکرر درگنال و یاندان نشندگو یه راست چندک متعلق نه تنها نگار از کزاری درس
የፈለኩትን ነገር በገንዘብ ደረጃ ከሆነ አግኝቻለሁ ይያለቅ እንደ ሌላ ሰው መፈክርበት እናምን ፕሮፐርቲ ያለ ይሰው አይደለም በጣም ከልክ በላይ ገንዘብ አባካኝ ሰው ነኝ ለመሆን የምፈልገው ነገር በሙሉ አግኝቻለሁ እንኳን ለማለት ባልችል ግን ያኔ ጋዜጠኝነትን ካሰብኩበት ጊዜ ጀምሮ እስከዛሬ ድረስ ግን የመጣሁበት መንገድ whatsoever ከነ ፕሮብሌሙ ግን ለኔ በጣም ሳክሰስፉል ነኝ ብዬ ነው ማስበው አንድ ልጄ በአሁን ሰዓት ሲኒማቶግራፊ ነው የሚማረው የኛን ሆላ ቀራ ሰራር ለመገልበጥ በጣም ከፍተኛ ደረጃ ውጪ ነው ያለው እየተዘጋጀ ነው ያለው እና ሲመጣ እንደሚጥለኝ አቃለው ለሱም እየተዘጋጀው ነው ያለው ከሰላሳ አመት በላይ ነው ከባለቤቴ ጋር ያሰለፍኩት እኔ ባለቤቴን በጠበስኩበት ሰዓት ቤቴ ሰንደል እንደዚህ ለቁሳለሁ ኮካኮላ ገዛለሁ ከዛ ውጪ አቅም የለኝም ገንዘብ የለኝም እና ዳኒ ሰርቲርስ ማለት ነው እና አንድ በጣም ቆንጆ እኔን ያሳበደች በህይወቴ አንድ ጊዜ ነው ያፈቀርኩት ያበድኩትም አንድ ጊዜ ነው አመኖሮም ካሳበደችኝ ሰው ጋር ነው ከምንም ነገር በላይ ዳ 5 ሳንቲም የሌለው ሰው አንድ ቆንጆ ሴት እዚህ ጋር ማርሴዲስ ይያል ያልፋል እዚህ ጋር ይላል አንተ በግር እንትን ትላል እንዳንተ አይነዳ ማን ይፈልጋል ማንም ሰው እኮ ሊፈልግ አይችልም በቀኛ ሳይኳችን እኮ የኛ እኮ ታመናል እኮ አዎ ገንዘብ ብዙ ነገር የሚቀይር ነው ይመስላል ገንዘብ ምንም የሚቀይረው ነገር የለም ምንም ነገር እንደማይቀይር የኔ ድህነት ምሳሌ ነው ለሷ እኔና እሷ እስከዛሬ በጣም በጥሩ ሁኔታ ላይ እየኖርን ያለ 30 አመት እየኖርን ያለ ነው እንደ ቤተ ዘመድ ምናምን ብዬ ነው ጥልቅ ብዬ የገባሁት እና ስጋባ የሽምግልና ጊዜ እና ቤተሰብ ነኛ እኔ በሌላ ነገር አይታወቅም ሲስተር ብቻ ነች ሲስተር ማለት እሷ ብቻ ነች የምታውቀው እና ከዛ በኋላ ሽማግሌ ጠርቶ ማን ነው ምናምን ይባል ሳምሶን ይሄ የኔ ልጅ እና እውነት ለመናገር ለዚህም ዘመን ትውልድ ትልቅ ማስተማሪያ ነው ገንዘብ የሚቀየረው ነገር የለም ሚሊዮን ብር ታቀፈም እየተናቆርክ ልትኖር ትችላለህ መቼ በወጣው ከዚህ ጉድ ውስጥ ብለህ ልትኖር ትችላለህ ገንዘብ ፍቅሩን ላይመጣ የፈለከውን ልትገዛበት ትችላለህ የፈለከውን ወርቅ አልማዝ እንቁ ምናምን ልትገዛበት ትችላለህ ፍቅር ግን ሊገዛ አይችልም ፍቅር የሚገዛው በገንዘብ በሚሸጠው ወይም በስፕሪንግ ፍራሽ ላይ በካንጋሮ ፍራሽ ላይ በምናምን አይደለ ዳም ሆነ መሬት ላይም ተኝተ ፍቅር ሊኖር ይችላል ፍቅር ካለ ምንም ችግር የለውም የአንደኛ ክፍለ ዘመን ጀግና ሰርተፍኬትና የመጨረሻ ንግግር እንዲያደርግልን እባካችሁ ዳይ ድሪምስን ከፍ ባለ ክብር ወደ መድረክ እዚህ ዛሬ የሰማነው ማብሰል አለብን ምክንያቱም የሆነ ነገር ሞክራል እንቢ ስላለው ተመልሳል የሆነ ነገር ይሄድክ ነው ግን ስላልሆነ ተስፋ ቆርጠሃል አሁን ምን ነው የሚለው ነበር አሁን የምትሰሩት ያላችሁ እኛ የከፈልነው መስዋዕትነት አለ ስለዚህ ኢትዮጵያ በዚህ ደረጃ ያደረሰች ብዙ ሰዎች አሉ በሙቪ ሚሆን በኢንተርቴይንመንት ሚሆን በማኒፋክቸሪንግ መስዋዕትነት የከፈሉና ሳምሶን ማሞ ከነሱ አንድ ነውና ባካችን እናመስግነው ቤተሰቦቹ እዚህ ይታይኛልና አንዴ ስለ ሳምሶን ብትነግሩን ደስ ይለናል በመጀመሪያ አንዴ እናመስግናቸው ሳሚ ለሰው ኖሯል ራሱ በኪራይ ቤት እየኖረ ለትልልቅ ሙያተኞች ለምንላቸው አርቲስቶች የትላልቅ ከፍተኛ ኃላፊዎችን በር ያንኳኳ ቤት አሰጥቷል ነፍሷን ይማር ከአርቲስት አልማዝ ጀምሮ ሳሚ የጓደኛ ጥግ ነው ላመነበት ነገር ጥግ ነው እኔ ትንሽ ስብሰባም ላይ አንዳንድ ቦታም የተሰማኝን ነገር እናገራለሁና አትችልበትም ስብሰባ አትሂድ ይለኛል ሁሌ አንድ ቦታ አለፍኩና ተናገርኩ ይመስለኛል ከዛ በኋላ ተጣዳድፎ ክስ ተመስርቶ ወደ እስር የሚያደርስ ነገር ከፋኝ በጣም እና ልክ በዛች ሰዓት ሳሚ ቅስፈቷን ደወለና እንባ እየተናነቀኝ ነው ሳሚ ይያስሩኝ ነው አልኩት ወዴትም አላለም 15 ደቂቃ አልፈጀበት መጣ እንዴ ጉዳዩን አስረዳኛለኝ ሳሚ እንዲ ነው እንዲ ነው እንዲ ነው እንዲ ነው አጥፍቻለሁ አልኩት
على طفا بقى تدوا ولا تقدرس تدواو له مينستر بيرو درس انكواكتو كسر بيت جاف اوتتونيال سامي አሁን ደሞ ሁለቱንም ላመስግናቸው ባንድ አጋጣሚ ታመመ የነበርና ይሄ ግሬ እግዚአብሔር መስገን ዛሬ ራመድበታለሁና ካገልግሎት ውጭ ሆኖ ነበር ባልና ሚስት ጓደኞቼ ናቸው ለኔ ዘመን ተሻጋሪ ጓደኞቼ ናቸው እለት ተለት እየመጡ ብቻዬን ኖር ስለነበር ከእግዚአብሔር ቀጥሎ እንድቆም አድርገውኛል ጓደኝነትን እምነቱን የትኛውንም ነገር ሳሚ ጥግ ድረስ የምትሄድ ጓደኛ ነህ አከብራለሁ ወዳለሁ እንደምናመሻችሁ አንደኛው እቺን ያሳበዳትን ልጅ ሲያገባ ሚዜው ነበርኩ ነው ለሳሚ እኔ የሚያስቀወሰችኝ ልጅ ሳገባ ሚዜ ነበር ሳል ሌላው የመጀመሪያ መኪና ነበረችኝ ወደኋላ ብቻ የምትሄድ ማለት ወደኋላ ስትሄድ ደስ ይላታል ወደፊት ምቀኛ ነገር ናት ወደም ባትሄድምና መኪናዬ እንደውም ትባላለች ይሄኛው በር ሲዘጋ ይሄኛው ይከፈታል ይሄኛው ሲዘጋ ይሄኛው ይከፈታል ሁለቱም ሲዘጋ ዝናብ መጥረጊያው ይሰራል እኔ መኪና እንዴ አይነት መኪና ነበረችኝና ተንሸራተተችና የሆነ ሀረግ ላይ ወደቀች ከኔ ጋር አንድ ላይ እሷ ቆየች እኔ ተነሳው ከዛ በኋላ ሳሚ የነበረውን መኪና እሱንም የሸጠልኝ አይደለም የሰጠኝ ማለት ይችላል በጣም በወረደ ዋጋ እሱን ያቀበለኝ ደና መኪና እንደዚ መጀመሪያ የሚያደርገው እሱ ነው አመስግኑልኝ ሳሚ ሌላው በጣም ትልቁ ነገር ወደ ማስታወቂያ ልንገባ እኔና ሙሉ ዓለም የሚዲያ ኦርደር የሚባል አለ ሚዲያ ማዘዣ እና ብዙ ነገር ፍቃድ ምናምን የሚባል ማስታወቂያ ግን ተነዋሽ ኢንሹራንስን ግራ ገብቶን እንዴት አርገን ቴሌቪዥን ሄደን ኮሚሽን እንደምናገኝ ነገሩን ግን እንትን ያስፈልገናል የሚዲያ ማዘዣ የሚዲያ ማዘዣ ደግሞ ያለው የዛን ጊዜ ቀድሞን የማስታወቂያ ድርጅት የከፈተው አንድ ሁለት ሰዎች አሉ ግን በጣም መንቀርበው ሳምሶንን ሳሚ አረ እንደዚህ እንደዚህ ነው እንደው ባይሆን ከመናገኘው ኮሚሽን ላይ እኛ ደግሞ የሆነ ነገር ላንተን ሰጣለን ሰጣናል ማዘዣውን ገንጠል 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 አረገና ኮሚሽናችሁንም ገንዘባችሁንም ብሉ ያውላችሁ ብሎ ሰጠን ዛሬ ትልቅ የማስታወቂያ ድርጅት እንድንሆን ያደረገን እድሜና ጤና ይስጠው ዜድ በጣም እንወድሻለን ዜድ በደንብ እንደዚህ በይካልሽ ካለ ሳሚ ጋር 30 አመት በላይ ጓደኝነት አለን ስለራሱ መናገር አይወድም እንጂ ሳሚየም ሆነ ባለቤቱ በጣም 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 ለራሳቸው ያልኖሩ ታሜ እንዳለው እስካሁን እንኳን ቤት እንኳን የሌላቸው በክራይ ቤት የሚኖሩ ለሰዎች ግን ብዙ ንብረቶች እንዲያፈሩ ብዙ ነገሮችን እንዲኖራቸው ያደረጉ ሰዎች ናቸው በጣም ነው ወዳቸው ማከብራቸው እድሜና ጤና ይስጣቸው ባለፈውም ለቴዲ መስክርነት ዝውጥቻለሁ አሁን ደግሞ በጣም ለሞወደና ለማከብረው ለሳሚ ስቆም ተገዝቼ መጣው መስክር እንዳልመስላችሁ ሳሚ ወደዚህ ሲጋበዝ መተው አነጋግረውት ነበር ከዛ በመቀጠል ሳሚ አሁን ባለበት ሁኔታ ላይ ወደ ሚዲያ መውጣት የማይፈልግበት ጊዜ ነበርና ከሳሚ ጋር ሱም ቻሌንጅ አርጎ ለማሳመን ብዙ ጥረት አደርጋለሁ ብዬ ወደ ቢሮ ሄጄ ነበር በጣም ደስ የሚል ነገር አንደገር ነገረኝ እኔ ዮኒ እንደምታውቀው አሁን ወደ ሚዲያ መውጣት የምፈልግበት ጊዜ አይደለም የኔ ታሪክ አስተማሪ ሆኖ እዚህ ውስጥ ከሚመጡ እንግዶች ቢያንስ 10 ሰው በእኔ ከተማረ ጊዜን መስዋዕት አድርጌ ከዚህ በኋላ የሚመጣ የሚዲያ አሉባልታ ቢመጣም ምንም ቢመጣ ብሎ እናንተን አክብሮ ተጋፍጦ የመጣ ስለሆነ ትልቅ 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 ምስጋና ይገባል በጣም ወደው ማከብረው ሰው ሳሚ ታንክ ዩ ሶ ማች ለዚያ በቃ አንቸሩ መዳን ያለም የድንግል ልጅ እግዚአብሔር ይመስገን ለኔ እንግዲህ በቢሮ ውስጥ አለቀይ ነው በቤትም እንግዲህ አባወራችን ነው እና ያው ቢሮ ውስጥ አብረን በመንሰራበት ጊዜ ያው እንግዲህ መከባበሩ አለ ሁሉ ነገር አለ ፍቅሩ አለ እኔም ደግሞ እሱ ቢሮ በመገባበት ጊዜ እንደማንኛውም ሰራተኞቻችን ቢሮውን አንኳኩቼ ነው የምገባው
አንድ ቀን እስከ ዛሬ ከፍቼ ገብቻለሁ። በጣም ነው ለኔ ህይወቴ ነው። በቃ መግለጽ ያቅተኛል። ህይወቴ ነው። ለዚህ የደረስነው አብረን ነው። በቤታችን ሁሉ በጣም በፍቅር በሰላም እንኖርነ አንድ ቤት ኖረን አስቡት እንግዲህ አንድ ቢሮ ሰርተን ይሄን ያህል ፍቅር በጣም ነው የሚገርመው። አይገርማችሁ? እና በጣም ሳሚዬ ጥሩ ሰው ደግ ሰው ሰው አክባሪ ምን ልንገራችሁ ለኔ በቃ መግለጽ ያቀተኛል። ስታመ ማስተማሚ ወንድሜ አባቴም እናቴም ሳሚቾ እኔ አሁንም ትዳር ያስኩ አይመስለኝም። ብታምኑም ባታምኑ ቦይፍሬንዴ ነው የሚመስለኝ። ለምን ሁሉ ጊዜ አዲስ ነው። በጆርናሊዝም ላይ ኢንተረስት ላላችሁ አድቨርታይዚንግ ላይ ኢንተረስት ላላችሁ ሰዎች እኛ ስለ ሚዲያው ብዙ ሊማሩ የሚገባቸው ሰዎች ከዚህ በፊት እኛ ራሳችን ሆቴል እየተከራየን ዛሬ ብዙ ዩቲዩብ ላይ የሚሰሩትን ሰዎች የሙያችንን ልናካፍል ሞክረናል። በዚህ ኤሪያ ላይ ኢንተረስት ያላችሁ ሰዎች ካላችሁ በአድቨርታይዚንግ እና በጆርናሊዝም ላይ ከማኔጅመንቱ ጋር ፕሮግራም አድርገን እንዴት ጋዜጠኛ መሆን ይቻላል፣ እንዴት የአድቨርታይዚንግ ሰው መሆን ይቻላል የሚለው ነገር በጋራ ፕሮግራም አሬንጅ ልናደርግ እንችላለን። አንድ የሆነ ነገር ለማሳካት ስትሞክር ተስፋ የቆረጥክበት ሰዓት ነበረ። እሷ እንዴት እንዳለፍካት ብታካፍል? በነገራችን ላይ አሁን እኔ የሚያውቁ ሰዎች በጣም ያቁኛል። እኔ ተስፋ ለመቁረጥ የተፈጠርኩ ሰው አይደለሁ። እውነት ለመናገር ከፈለኩኝ በሚቀጥለው ሳምንት የሆነ ሚሊየን ብር ልሰራ እችላለሁ። አጣለሁ ብዬ ልገምት አልችልም። ስሜን በደንብ እንኳን ያልተጠቀምኩበት ሰው ነኝ። የራሴን ትልቅ ብራንድ ፈጥሬያለሁኝ እና ኤቭሪዌር ዌልካም የሚባል ሰው ነኝ። የመጀመሪያ የሃይላንድ ማስታወቂያ ሮያል ክራውን ማስታወቂያ እሱን ስሰራ ከማስታወቂያ ድርጅቶች ውስጥ በሙሉ ትላልቅ ሰዎች ናቸው። ነጋሽ ውብሸት ናቸው። እኔ ከእነሱ ጋር መወዳደር አልችልም። የተጠራሁት መጨረሻ ላይ ነው። መጨረሻ ላይ የጠራሁት አንድ ልጅ እኮ ቀርቷል ተብሎ አለ እንዴ? እና ይገርመኛል። እንደዛ በሩ ክፍት ስለነበረ ይሰማኛል። ያው ገና መጀመሪያ ስለሆነ እንደዚህ ኢንስቲትዩሽናል ኦርጋናይዝድ የሆነ ድርጅት አይደለም። እኔ የራሴን በብቻዬን ነኝ ያለሁት፣ ማለትም በቦርሳ የምትሮጥበት ጊዜ ነው እና ገና መጀመሪያ ስለሆነ ከዛ ጥሩት ተባለ ማለት ነው። እና ሃይላንድን ስወዳደር አምቧን አጥንቼ ነበረ። እዚህ ሀገር ሚኔራል ወተር የሚባለው አምቧ ብቻ ነበረ። እና ትልቅ ሪሰርች ጥናት የጥናት ወረቀት ነበር ይዘን የቀረብ ነው። እና በዚያን ጊዜ የመጨረሻ የተናቀው ሰውዬ ለመጀመሪያ ጊዜ አይቼ የማላቀው ብር ተሰጠኝ። 30,000 ብር ሲሰጡ ይዞረብኝ። መጀመሪያ መኪና የገዛበት ሰራዊት ቅድም ለማናናቀ የሞከራት መኪና እሷ መኪና በ48,000 ብር ነው የገዛዋት። መኪና እኮ ይገዛል 48,000 ብር እኮ መርጠ አንደኛ ደረጃ ዲኤክስ ጂኤል ምናምን ከነ ሞዴሉ ነው የማውቀው። እና እሱ መኪና የገዛሁበት ጊዜ ነው። በእውነት ምንም ነገር በዚህ ምድር ላይ ቢገጥማችሁ ስቃያችሁ ከማሳለፍ ውጭ ዛሬ ያላችሁበትን ኑሮ እያሳወሳችሁ እኔ ከዚህ በኋላ ሰው አልሆንም ብሎ የሚያስብ ሰው የዚያን ጊዜ ራሱ ሞቷል። መሬት ላይ አውርደን ነው መጫወት ያለብን። ማለት ተስፋ እንዳትቆርጥ ዝም ብለህ ሰው ልትሆን ትችላለህ ምና አይሰራም። ዛሬ በእያንዳንዷ ኤቭሪ ሲንግል ዴይ እኔ ልንገራችሁ አለ ወደ 5-6 ቤተሰብ ምናምን ይዤ 5 ሳንቲም ገንዘብ ሳይኖር እና አንድ ጓደኛዬ ኢንሹራንስ ውስጥ የሚሰራ ያው ተምሮ ያውቁታል እኔ ጋር መጣ ማለት ነው። 5 ሳንቲም የለኝም ኪሴ መጣ። ከዛ በኋላ በጣም ትልቅ ደሞዝተኛ ነው እና አለቀሰ። ለምን ታለቅሳለህ አልኩት። ምንድን የሚያስለቅስ? ከስራ እኮ አባረሩኝ አለ። ታዲያ ምን ያስገርማል? ሁለታችንም እኮ ድሆች ነን። አንተም ኪሴ ውስጥ ገንዘብ የለም፣ እኔም ኪሴ ውስጥ ገንዘብ የለም። እኔ 6 ሰው ይዤ ነው፣ አንተ ብቻ ነው ያለው። እኔ እንዳንተ እየዬ ብዬ አልንፈራፈርም እንዴ? እና ምን ያስለቅሳል? ይሄ ሁሉ ላይፍ እንደዚህ ነው። በቃ ስትወጣ የሚመጣው ነገር አይታወቅም፣ ታገኛለህ።
ከዛ በራስ ሆቴል ጋር ምናምን ይያልፈን ይያልን ፔፔ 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 አንሱይ ምንድነው አንተ የጠፋ ነው ያንሱይ ምንድነው ምናምን እንዴ አንዴ ፍሬንቸራ ማስተዋቂያ ልኝ እሱን ትሰራልኝ ያለ ብያል ነበርም እንዴ ከዛው አልበል እኔ አሁን ነገው ጫገር ስለሚሄድ ብሎ ያ 10 ሺህ ብር ቼክ ሰጠን መኮንን this is life እና 10 ሺህ ብሯን ለመቀበል ጠመንጃ ያዥ ባንክ ሳደርሷል 15 ደቂቃ ነው ምናምን ያለው የሆነ ዲ ታክሲ ምናምን እየተንጋደደ ብቻ እዛ ምናምን ይሄዳል ከዛ ባንክ ቤት ምናምን ሰዓት ሊደርስ ምናምን አሁን እናስተናግደው ያስተናግዳሉ እንዴ በዚህ ገብቶ በዚህ ወጥቶ ያልዘበኛው አረባከ ግድ የለም ምናምን ኮንትራት ይዘናል ታክሲኩ ድፍት ነው ያለው ባንክ ይደን እና ተጋርለን ሰጡን ማለት ነው መኮንን ህይወት እንደዚህ ነው ወመ ለትውል ያለ ወሃን ግጥም ማርገ ተኛለ ቱሞሮ ይዛን አዘርዴ ሚጫወትብኝና አብረን በመንሰራ ጊዜ አዝናንቻችሁ ልዝጋብዬ ነው እኔ ቀድም ያግብቼ ነበርና መሳ ከቤት ይዤ ነው መጣው እንዴ ለጥፍ ያለች ሳህናት እና መሳቢያው üst አደርጋታለሁ እኔ ስራ ወጣለሁ ሳሚና መኮንን የሚባሉ ጓደኞች አሉኝ መኮንን አሁን እንግሊዝ ሀገር አለ ያልኳችሁ ምድረው እንደላጤውላ እዚ ያልኩጄን ታጥቤ ለበላስል የለም ሳሚና መኮንን እንዴ አይነት ጓደኝነት ደስ አይልም በለም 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 ብዙ ሰው እዚህ ቤት ውስጥ ካልመጣ የከሰረው የዛን ጊዜ ነው ከስሯል ሱይ ምክንያቱም ገንዘብ ሳይከፈል ወደፊት ትልቅ ገንዘብ የምታገኝበት ነው ቀጥ እዚህ ቤት ውስጥ ማግኘት ካልቻለ ደጅ ገንዘብ ሊመጣለት አይችልም ሳይኮሎጂካሊ ራሱን ሜካፕ ማድረግ አለበት አንድ ሰው እና ወነት ለመናገር ኩራት ይስማኛል በዩቲዩብ ነበርም ስከታተል ነበርው ምን አይነት ጀግኖች ናቸው እነዚህ ሰዎች ልነበር ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ የሃንድ ካምፓራዳይም ሽት ስልጣናን አሁንን እንለጽቀው